ሰላም እንዴት ናችሁ? የተወደዳችሁ ዩቲዩብ ቻናላችን ቤተሰቦች እንኳን ወደዚህ ቻናል በሰላም መጣችሁ እያል ለቻናሉ አዲስ ከሆናችሁ ሰብስክራይብ ማድረጋችሁ እንዳትረሱ። በዛሬ ቪዲዮአችን የምናየው የድካም ስሜት መሰማትን በተመለከተ ይሆናል። እነዚህ የድካም ስሜት ሲሰማን መንስኤዎቹ ምክንያቶቹ ምንድናቸው? ያመጡት ምን አይነት በሽታ ሲኖርብን ነው ድካም የሚሰማን? እንዲሁም ወደ ሕክምና መሄድ ያለብንስ መቼ ነው? የድካም ስሜት ሲሰማን ወደ ሕክምና ከመሄዳችን በፊት ቤት ውስጥ ማድረግ ያለብን ሕክምናዎች የቤት ለቤት ሕክምና ምን ይመስላሉ የሚለው የምናየው ይሆናል። እስከ መጨረሻው ድረስ አብራችሁን ቆዩ። ቪዲዮውን ላይክ አድርጋችሁ የምትወዱታላችሁ። ውድ አድማጮች፣ ብዙ ቪዲዮዎች ከጤና ጋር የተያዙ ወደ እናንተ አድርሰናል። ሊንካቸውን ካላያችኋቸው በሚል ከስር አስቀምጠንላችኋል። እዩዋቸው ወይም ውስጥ ገብታችሁ ቪዲዮስ ፕሌሊስት ውስጥ ሄልዝ የሚለው ጋር ጤና ነክ ቪዲዮዎችን ማግኘት ትችላላችሁ። እዛም የሚመለከታችሁን ወይም ያላያችኋቸውን ቪዲዮዎች ማየትም ሸር ማድረግም ትችላላችሁ። ውድ አድማጮች፣ እንዲሁም በምንለቅበት ጊዜ ኖቲፋይ እንዲያደርጋችሁ መረጃ ቀድሞ ወደ እናንተ እንዲመጣ የኖቲፊኬሽን ደወል መጫን ይኖርባችኋል። ዛሬ ላይ እንድና የወደድ ነው የድካም ስሜት። ብዙ ጊዜ ሰዎች ደከመኝ ይላሉ፣ ይልፈሰፈሳሉ፣ የድካም ስሜት አቅም የማጣት ስሜት ይታያል። ግን ይሄ በሽታ ነው ወይም የበሽታ ምልክት ነው? ምናልባት ከዚህ ድካም በስተጀርባ የበሽታ ሊኖር ይችላል ብሎ ያለማሰብ ባህሪ ይኖራል። ግን አሁን ዛሬ ላይ ልናሳውቃችሁ የፈለግነው አንደኛ መንስኤዎች አሉ ድካምን የሚያመጡ፣ ሁለተኛ በሽታዎች አሉ፣ እነዚህ በሽታዎች ሲኖሩ ድካም ይኖራሉ የሚሉ። ስለዚህ ድካም ስሜት ሲሰማ እነዚያ በሽታዎች መጠርጠር እና አይዘር ስታይላችን ላይፍ ስታይላችን ማስተካከል ወይ ሕክምና ያሻናል ማለት ነው። ይሁን እንጂ ብዙ ጊዜ በዕለት ተዕለት ህይወታችን ወይም ስራችን ስራ ሁሌም ስንሰራ በስራ ምክንያት ድካም ሊኖር ይችላል። ሰውነት መዛል መድከም ሊኖር ይችላል በስራ ምክንያት። ግን ስራ በማንሰራበት ወይም በረፍት ሰዓት ላይ ጨምሮ ሁሉ ድካም የሚሰማን ከሆነ ያ ግን ችግር አለ ማለት ነው። ያ ግን ችግር አለ። ስለዚህ አንደኛ የድካም ሁኔታው ይለያያል። በጣም ከበድ ያለ ድካም የሚሰማን ከሆነ መዛል፣ መልፈስፈስ፣ ዝም ብሎ ተኛ የሚል አይነት ስሜት የሚሰማን ከሆነ ግን ባልሰራንም ሙሉ ጊዜ በረፍታችን ጊዜ ሁሉ የሚደክመን ከሆነ ቆም ብሎ ማሰብ፣ ምክንያቱም ከጀርባው ሌላ ችግር ሊኖር ይችላል ያን ድካም ያመጣው። ያው ድካም እንደ ማንኛውም ትኩሳት ምናምን ትውኪያ ምልክት ስለሆነ የበሽታዎች ምልክት ነው። በሽታ አይደለም በራሱ ድካም፣ ፋቲግ ብለን የምንጠራው ነው። በሌሎች በሽታ ምክንያት የሚመጣ ነው። ስለዚህ የአቅም ማነስ ሲኖር፣ መዳከም ሲኖር ከልክ በላይ ቆም ብሎ ማስተዋል ይገባል ማለት ነው። ታዲያ መንስኤዎቹ ምንድን ናቸው? አጋላጭ ሁኔታዎች ምክንያቶቹ ምንድን ናቸው? የድካም ስሜት የሚያመጡብን ምንድን ናቸው ስንል፣ አንድ በቂ እንቅልፍ አለመተኛት ወይም ደግሞ በቂ እንቅልፍ ሰዓት ሳይኖረን ሲቀር። ስለዚህ ለምሳሌ ቀን ላይ ሙሉ ቀን ስራ ምንል ከሆነ ማታ ላይ ደግሞ ጊዜያችንን በተለያየ ነገር የምናቃጥለው እና ለእንቅልፍ የምንሰጠው ታይም በጣም ትንሽ ከሆነ ወይም የተዛባ እንቅልፍ ካለን ምንተኛበት ሰዓት ተመሳሳይ ሳይሆን ብቻ በተለያየ ሚንስ እንቅልፋችን ሳንጨርስ በቂ ሳይሆን በሚቀርበት ጊዜ ቀን ላይ ሰውነታችን ይዝላል፣ ይደክማል፣ መዳከም፣ መዛል ይኖራል። ስለዚህ አንዱ እንቅልፍ ችግር ነው ማለት ነው። ስለዚህ የእንቅልፍ ችግር ብዙ ባልተኛን ሰዓት ሙሉ ሌሊት ሳንተኛ ብናደር ቀን ላይ ምን አይነት ስሜት እንደሚሰና ማን ይታወቃል? ስለዚህ እንቅልፍ ነው እንቅልፍ ችግሩ ከሆነ ያን ማሰብ ያስፈልጋል። ሌላው ሜይቢ ከአካል ብቃት እንቅስቃሴ መብዛት ሊሆንም ይችላል። በጣም ከምግብ ሳንበላ ምን ሳንል በቂ እረፍት ሳንወስድ በጣም አብዝተን ኤክሰርሳይዝ ወይም የአካል ብቃት እንቅስቃሴ ማድረግም ድካም ሊደክመን ይችላል።
ሶስተኛው ከልክ በላይ የሰውነት እንቅስቃሴ ማድረግ እንግዲህ ሶስተኛው ከልክ በላይ የሰውነት እንቅስቃሴ ማድረግ ማብዛት ማለት ነው፣ ችግር አለው። ሁለተኛው ግን የአካል ብቃት እንቅስቃሴ አለማድረግ ነው። ዝም ብሎ መተኛት፣ ቁጭ ማለት። ያ ማለት በሕይወታችን ውስጥ ምንም አይነት ስፖርት ወይም እንቅስቃሴ ነገር የለም። እንደዛ ሲሆንም የመደካከም ስሜት ሊኖረን ይችላል ማለት ነው። ስለዚህ በቂ እንቅልፍ ሰዓት አለመኖር፣ የአካል ብቃት እንቅስቃሴ አለማድረግ፣ ከልክ በላይ የሰውነት እንቅስቃሴ ማድረግ ሶስት። አራት ሱሶች ካሉ፣ ደባል ሱሶች ካሉ፣ ሁሌ የሚጠጣ ሰው፣ በብዛት የሚጠጣ ሰው፣ የሚቅም ሰው፣ የሚያጨስ ሰው ምንም ይታወቃል። በሚቀጥለው ቀን ማታ ላይ እንደዛ ቢያደርግ ቀን ላይ ድካም ስሜቶች ይኖራሉ። የዛ ኢፌክቱ ማለት ነው። ስለዚህ ሲደካክመን እነዚህ ነገሮች የሆኑ ብለን ቆም ብለን ማየትም ጥሩ ነው። ሰው ሌላው አምስተኛው ጤናማ ያልሆነ የአኗኗር ዘይቤ፣ አኗኗራችን ጤነኛማ ያልሆነ ያ ማለት ጉድ ላይፍ ስታይል ሳይሆን ሲቀር ከአመጋገብ ጀምሮ ከአመጋገብ ሁሉን ነገር ያካታል። የአኗኗር ዘይቤ ላይፍ ስታይላችን ጤነኛማ ካልሆነ ድካም ይሰማን ይችላል። ሌላ የመጨረሻው ጤናማ ያልሆነ አመጋገብ ስርዓት መከተል፣ ይህም ለድካም ሊያጋልጠን ይችላል ማለት ነው። ሶ እነዚህ መንስኤዎች ናቸው። ግን የድካም ስሜትን ሊያስከትሉ የሚችሉ በሽታዎች ወይም የጤና እክሎች ግን አሁን እንዘርዝርላችሁ። አንደኛ የድካም ስሜትን ሊያመጡ የሚችሉ በሽታዎች ወይም እክሎች ከልክ ያለፈ ውፍረት፣ በጣም ወፍራም መሆን ማለት ነው። እንደዛ ከሆን ድካም የሚል ነገር ሊሰማን ይችላል። የመተንፈሻ አካል ችግር ካለብን፣ ሬስፓራቶሪ ዲዚዝ ካለብን የድካም ስሜት ሊሰማን ይችላል። ሶስት የደም ግፊት ካለብን የድካም ስሜት ሊሰማን ይችላል። አራት የስኳር በሽታ የድካም ስሜት እንዲሰማን ያደርጋል። አምስት የኩላሊት በሽታ ካለብን ይሄም የድካም ስሜት እንዲሰማን ያደርጋል። ስድስት ካንሰር በሽታ ካለብን ይኖራል። ሰባት ጭንቀት ካለብን ስትረስ አንዛይቲ ካለብን ጭንቀቱ እንቅልፍ ስለሚከለክለን እንደገና አጠቃላይ ፊዚዮሎጂያችን ስለሚረብሸው የድካም ስሜት ሊሰማን ይችላል። ጭንቀትም ራሱ ሌላው የጉበት ስራ መዳከም ወይም ጉበት ስራዋን በትክክል መስራት አልችል ስትል ወይም የጉበት በሽታ ሲኖርብን ሊደክመን ይችላል። ሌላው የደም ማነስ አኔሚያ፣ የደም ማነስ ካለብንም ድካም ሊሰማን ይችላል ማለት ነው። እንግዲህ እነዚህ ወደ ዘጠኝ ምክንያቶች ወደ ዘጠኝ የሚደርሱ የጤና እክሎች ወይም በሽታዎች ድካም ሊያመጣሉ ማለት ነው። አይዘር ደም ማነስ፣ ደም ግፊት፣ ስኳር፣ ኩላሊት፣ ካንሰር፣ ጭንቀት፣ ጉበት፣ እንዲህ አይነት ችግሮች ካሉብን ድካም ሊለን ይችላል ማለት ነው። ስለዚህ እነዚህ በሽታዎች እያሉብን እንትን እንዳንዘናጋ ነው ቼክ እንድናደርግ ነው ዋናው ነገር። ቀደም ያየናቸው ስፖርት መስራት፣ ያመጋገብ፣ ሱሶች ምናምን ብናቆማቸው ማቆም የሚችሉ ናቸው። እነዚህ በሽታዎች ግን ተሎ መታከም ያስፈልጉናል። ስለዚህ መንስኤው አጠቃላይ ይሄን ይመስላል፣ የድካም ስሜት። ሌላው ወደ ሕክምና መቼ መሄድ አለብን የምንለው አሁን የምናያቸው በቤት ውስጥ ማከም እንችላለን። እነዛን የድካም ስሜትን በቤት ውስጥ ማከም እንችላለን። እነዚህ እንይና ወደ ሕክምና መቼ መሄድ አለብን የሚለውን እናያና እንጨርሳለን። ስለዚህ በድካም ስሜት ሲሰማን ቤት ውስጥ መጀመሪያ የምናደርገው እርምጃ ይኖራል። ቀለል ያለ ከሆነ ቤት ውስጥ መስተካከል ይችላል። ስለዚህ የመጀመሪያው ቤት ውስጥ የድካም ስሜትን ለመቅረፍ ጤናማ የሆነ አመጋገብ ስርዓት መከተል ያስፈልጋል። ጤናማ የሆነ የአመጋገብ
ስርዓት ስንል አንደኛ ቁርስን በአግባቡ መመገብ። በቁርስ ውስጥ እንግዲህ አብዛኛውን ጊዜ አትክልትና ፍራፍሬዎችን መመገብ፣ ቁርስ ላይ ቅባት የሚበዛባቸው ምግቦች መቀነስ፣ በፋብሪካ የተቀነባበሩ ምግቦችን አለማዘውተር። ምንም ፋብሪኬትድ የሆኑ ምግቦች አያስፈልጉ። አብዛኛው በተለይ ከተማ ላይ ያሉ ሰዎች በተለይ ደግሞ ሴቶች ሞሮ ፋብሪኬትድ የሆነ ነገር የመውደድ አይነት ባህሪ አለ። ያም መተው ነው። ተፈጥሮ ነገሮችን መጠቀም ፍራፍሬዎችን፣ አትክልቶችን ምናምን ጥሩ ነው። ስለዚህ ማሽን ነክ የሆኑ የሚያመርታቸው ነገሮች ብዙ ጊዜ ለካንሰር፣ ለተለያየ ነገር አጋላጭ በሽታችን እንትን ብቻ ጥሩ አይደሉም ለጤና። ስለዚህ ፋብሪኬትድ የሆኑ ነገሮችን አለማዘውተር፣ በምግብ ውስጥ የስኳርና የጨው መጠንን መቀነስ ያስፈልጋል። ስለዚህ አራት ነገሮችን ማስተካከል፣ ቁርስ ላይ እነዚህን ማድረግ። ሌላው ሁለተኛው በአግባቡ በቂ ፈሳሽ መውሰድ። ፈሳሽ ጥሩ ነው፣ ውሃ ማብዛት ጥሩ ነው። ስለዚህ በቀን ከስምንት እስከ 12 ብርጭቆ ንጹህ ውሃ መጠጣት በየቀኑ፣ ቡናና ሻይ አለማብዛት፣ የአልኮል መጠጦችን ማስወገድ፣ እንዲሁ አልቻል ካለ ደግሞ መቀነስ። እነዚህም ማድረግ ያስፈልጋል። ሶስት አሁንም በምግብ ውስጥ ነው ያለ ነው፣ የአካል ብቃት እንቅስቃሴ ማድረግ በየቀኑ ለሰላሳ ደቂቃ ያህል የአካል እንቅስቃሴ ማድረግ በየቀኑ። ይሄ በጣም ጥሩ እንግዲህ 30 ደቂቃ ማለት ኦልሞስት ናቲንግ። እንደው እንኳን የአካል እንቅስቃሴ ማድረግ ካልቻል ይህ 30 ደቂቃ ወክ ማታ ማታ ማድረግ ለጤና በጣም ጥሩ ነው። ስለዚህ እንግዲህ እነዚህ ነገሮችን በደንብ እያየን ነው። በፈሳሽ በአግባቡ መውሰድ ብለናል፣ ቁርስን በአግባቡ መመገብ፣ የአካል ብቃት እንቅስቃሴ ማድረግ፣ ጤናማ የእንቅልፍ ሰዓት መኖር፣ ሁልጊዜ በተመሳሳይ ሰዓት መተኛት ልምድ ማድረግ። ባይ ዘ ወይ እንቅልፍ እንትኑ በተለይ እንቅልፍ በቂ እንቅልፍ መተኛት ጥሩ ነው። ቢያንስም እንኳን ግን ተመሳሳይ ሰዓት ማስለመድ ደግሞ ጥሩ ነው። የተለያየ ሰዓት መተኛት አስፈላጊ አይደለም። ስለዚህ በተመሳሳይ ሰዓት ለመተኛት መሞከር ጥሩ ነው። አራተኛው አምስተኛው ደባል ሱሶችን ማስወገድ ለድካም ያጋለጡ እነሱ ከሆኑ። ሌላው የደም የስኳር መጠን በየጊዜው መቆጣጠር፣ እነዚህ በሽታዎች ከተከሰቱ ለመታከም ማለት ነው። ያ ማድረግ እንችላለን። ለምሳሌ የደም ከሆነ ደም ግፊታችን ሁሌም ቸክ ማድረግ፣ ስኳር ከሆነ ስኳራችን ቸክ ማድረግ በየጊዜው። ድካሙ ካለ እነሱ ከሆኑ ምክንያቶቹ ያው እነሱ ሲታከሙ ይቀሉናል። ሌላው ጭንቀት ካለብን፣ አንዛይቲ ካለብን ይህን ጭንቀት ለልብን በሽታ ጥሩ አይደለም ጭንቀትና፣ ይህን ጭንቀት ማስወገድ። ስለዚህ ከጭንቀት ወጥተን ዘና ያለ ነገር ለመኖር መሞከር ያስፈልጋል ማለት ነው። ስለዚህ እነዚህ አሁን ያየናቸው በሙሉ በቤት ውስጥ እናደርጋለን። እነዚህን ሁሉ አድርገን ማይሻለን ከሆነ ይህን ሁሉ መፍትሄ መጀመሪያ መንስኤ፣ ቅድም ያየናቸው መንስኤዎችን ፈትሸናል፣ መንስኤዎችን ለማስተካከል ሞክረናል። እንደገና አሁን ያልናቸው በቤት ውስጥ አመጋገብ፣ የተለያየ ነገር አስተካከል። ያም ሆኖ ግን ቀጣይነት ካለው ወደ አስፈላጊ ወደ ሕክምና መሄድ ያስፈልጋል ማለት ነው። በተለይ ደግሞ ወደ ሕክምና መሄድ ያለብን እነዚህ ምልክቶች ከድካሙ ጋር አብረው ከታዩ፣ ለምሳሌ ድካም እየተሰማን ጎን ለጎን የትንፋሽ ማጠር ከተከሰተ፣ የማዞር ስሜት ከተከሰተ፣ የክብደት መቀነስ፣ የደረት አካባቢ ህመም ካለ፣ እንዲሁም የሽንት መጠን መቀነስ ካለ ወደ ህክምና ቦታ ሄዶ መታከምና ችግሩን ማወቅ እና በዛ ጉዳይ ላይ ህክምና ማግኘት ያስፈልጋል ማለት ነው። ስለዚህ ውድ አድማጮች ዛሬ ላይ ብዙ ነገር ነካክተናል። ስለዚህ ድካም ስሜት ከተሰማችሁ ከነዚህ ከዘረዘረ ያናቸው ትየለሌ መንስኤዎች ውስጥ የትኛው ነው ብሎ ማወቅ፣ መንስኤውን ለማስወገድ መሞከር፣ በቤት ውስጥ የሚስተካከሉ ነገሮች ማስተካከል፣ ያም ሆኖ አልቻል ካለ ወደ ህክምና ሄዶ መመርመር ያስፈልጋል ማለት ነው። ሶ ሁሉም ሰው ህይወቱን ሲኖር በሙሉ ጤና ነው መኖር ያለበት ብለን እናምናለን። ስለዚህ ጤና ሰላም እንመኝላችኋለን። ያላያችኋቸው ቪዲዮዎች ካለ ከስር አለላችሁ መመልከት ቻላችሁ፣ ወይም ውስጥ ገብታችሁ ቻናላችሁን ቪዲዮስ ወይም
ፕሌይ ሊስት የሚለው ጋር ሄልዝ ገብታችሁ ብዙ ቪዲዮዎች አሉ። ያላያችኋቸውን የሚመለከታችሁ ማየትም ሸር ማድረግም ትችላላችሁ። እንዲሁም ለቻናሉ አዲስ ከሆነች ሰብስክራይብ በማድረግ አባል ሁኑ። መረጃ ቶሎ ቶሎ እንዲደርሳችሁ በምንለቅበት ጊዜ ኖቲፋይ እንዲያደርጋችሁ የኖቲፊኬሽን ደወል መጫን ይኖርባችኋል። ስላዳመጣችሁን ከልብ እያመሰገንን በሌላ ቪዲዮ በተለያየ ጤና መረጃ እስክንገናኝ ሰላም ቆዩም።